2012 የመጀመሪያ ሩብ ዓመት ያው ወደ 220 የሚጠጉ አቤቱታዎች ቀርበዋል። በዋና መስሪያ ቤት ደረጃ ለዋና መስሪያ ቤትና ከነዚህ 220 አቤቱታዎች መካከል በጾታ ጽብጥር ለማየት የነዚህን አቤቱታዎች ምን ያህል ሰዎች በእነዚህ አቤቱታዎች ስራ አለ የሚለው ወንድ 1892 ሴት 958 እንዲሁም በጾታ ያልተለዩ 800 ሰዎች በአጠቃላይ 3650 አቤቱታዎች በእነዚህ 220 አቤቱታዎች ውስጥ ተካተው ቀርበዋል። ከነዚህ ውስጥ ያው ተለይተው ለምርመራ የተመሩት ወደ 101 መዝገቦች በተቋሙ ስልጣን ስር አቤቱታዎች በተቋሙ ስልጣን ስር ሆነው ምርመራ ተደርጎባቸዋል። ቀሪ አቤቱታዎች ያው ከተቋሙ ስልጣን ውጭ በመሆናቸው ተገቢው ምክር ቅድም ባልኩት ተከይ ተገቢው ምክር ተሰጧቸው ተሸኝተዋልና የአጠቃላይ ቅበላን አስመልክቶ ያለው አፈጻጸም ይሄ ነው። ሁለተኛው ከምርመራ አንጻር ያለው ያው ከ2011 በጀት ዓመት የዞሩ ወደ 108 መዝገቦች አሉ ሳይጠናቀቁ የዞሩ። ቅድም እንዳልኩት ደግሞ በዚህኛው ሩብ ዓመት ለምርመራ የተመሩ 101 መዝገቦች አሉ። በአጠቃላይ በሩብ ዓመቱ ወደ 209 መዝገቦች ላይ ምርመራዎችን አካሂደናል። በአጠቃላይ ለ99 መዝገቦች እልባት ተሰጥቷል አሁን ባልኩት አግባብና ቀሪ 110 መዝገቦች ደግሞ ያው ምርመራ ላይ የሚገኙ ይሆናል። ከዚህ ከይግባኝ መዝገብ አንጻር በሩብ ዓመቱ 15 መዝገቦች ላይ ይግባኝ ጥያቄ ቀርቧል። ከዚህ ውስጥ 6 ምርመራ በማድረግ የእስር ውሳኔ ጸናባቸው ሲሆን 9ኙ ደግሞ ያው በምርመራ ላይ የሚገኙ ናቸው። ከራስ ተነሳሽነት ምርመራ ጋር በተያያዘ በማህበረሰብ አቀፍ የጤና መድን አገልግሎት አተገባበር ዙሪያ 4 ክልሎችና አዲስ አበባ ከተማ አስተዳደርን ጨምሮ የራስ ተነሳሽነት ምርመራ ተካሂዷል። በዚህ ምርመራ የተገኙ ግኝቶችና አስፈላጊ ናቸው የተባሉ የመፍትሄ ሀሳቦችን ለእነዚህ ክልል መንግስታትና ለተከበረው የህዝብ ተወካዮች ምክር ቤት ህግና ዲሞክራሲ ተቋማት ቋሚ ኮሚቴ እንዲያውቅ ተደርጓልና የምርመራ ውጤቱ ይሄዳል። ከራስ ተነሳሽነት ምርመራ አንጻር ምርመራ ተሰርቶ የተጠናቀቀ ተግባራችን ነው ለማለት ነው። እንደሚታወቀው ከዚህ ከህክምና አገልግሎት ጋር ያው ዝቅተኛ የህብረተሰብ ክፍል የሚባሉት የህክምና አገልግሎት ከማግኘት አንጻር ያው የአቅም ችግር አለና መንግስት ይህን ችግር ለመቅረፍ አንዳንድ ፖሊሲ የተያዘው ያው አንዱ አንዱን አግዞ ከፍ ያለ ገቢ ያለው ዝቅ ያለውን ወጣቱ በእድሜ ገፋ ያለውን እና ህፃናትን የሚረዳዳበትን ሚንስ በመፈለግ ያው በየወሩ በትንሽ ክፍያ ተቀማጭ ገንዘብ ከተቀመጠ በኋላ ሰዎች ሲታከሙ የዛ ፕሮግራም አባል ይሆኑ ሲታመሙ እየሄዱ በነፃ ህክምና የሚያገኙበት አሰራር ተዘርግቷል እና እሱ በተወሰኑ ክልሎች ላይ ወደ ስራ ገብቷል። ስለዚህ መዋጮ አለው። እንደገና ደግሞ የዳዳ ያን መዋጮ ዝቅተኛ መዋጮ መክፈል የማይችሉ ሰዎች ደግሞ የዳዳ በሚል በነፃ የፕሮግራሙ አባል እንዲሆኑ ተደርጎ የጤና መድን አገልግሎት ተጀምሯል ኢትዮጵያ ውስጥና አዲስ ከመሆኑ አንጻር በዚህ ፕሮግራም አፈጻጸም ላይ በርካታ ችግሮች አሉ። ለምሳሌ ከመድኃኒት አቅርቦት ጋር ለዚህ ፕሮግራም የሚውል መድኃኒት አቅርቦት ግዢ በወቅቱ አለመምጣት፣ በበቂ ሁኔታ አለመምጣት፣ እንደገና ዋናውና ትልቁ ችግር ደግሞ ይህን ፕሮግራም ለማስፈጸም አዋጅ ሊወጣለት ደንብ ሊወጣለት ሲገባ አዋጅና ደንብ የለውም በአየር ላይ ነው እና በመመሪያ በተለያየ ጉራማይሌ በሆነ መመሪያ ነው እየተዳደረ ያለው እና እነዚህ ችግሮች አሉበት። ሌላው ከመዋጮ ጋር ተያይዞ እንደገና ገደብ የተደረገባቸው የህክምና አይነቶች አሉና ከነዚህ ጋር ተያይዞ በአፈጻጸም የታዩ ችግሮችን መነሻ በማድረግ ከህግም ከአሰራርም የተለዩ ክፍተቶችን በመለየት ለኢትዮጵያ የጤና መድን ኤጀንሲ እና ለእነዚህ ላልኳቸው ለአምስቱ ክልሎች ለድሬዳዋ፣ ኦሮሚያ፣ አማራ፣ ትግራይ እና ደቡብ ክልሎች እና አዲስ አበባ ከተማን ጨምሮ ጤና ቢሮዎች እና ጤና መድን ኤጀንሲዎች ለጤና ጥበቃ ሚኒስቴር እና በዋናነት ደግሞ ይህን አዋጅ ሊያወጣና ተግባር ላይ ሊያውላቸው የሚችሉ የቋሚ ኮሚቴ የህዝብ ተወካዮች ምክር ቤት የህግና የዲሞክራሲ ተቋማት ጉዳዮች ቋሚ ኮሚቴ ስለሆነ የዚህን የምርመራ ውጤትም በሱ በኩል የሚፈጸሙት እንዲፈጸሙ ለእነሱ ልከን ኦልሞስት ወደ ወር ሊሆነው ነው ከሄደ ያው አፈጻጸሙን እየተከታተልን ነው። እሱ ላይ ትልቅ ግኝት የተገኘበትና ጥሩ መፍትሄ ያመጣል ተብሎ የታሰበ ነው። ትልቅ ውጤት ይኖረዋል። በጣም ትልቅ ውጤት አለው የዚህ የምርመራ ውጤት እና አፈጻጸሙን ደግሞ በቀጣይ እንከታተል ምን ደረጃ ደረሰ የሚለው
በራሳቸው ፑሽ ማድረግ ያለባቸውን ያረጋሉ። በእኛ በኩል ደግሞ ምክር ቤቱን ጨምሮ ይሄ አዋጅ እንዲወጣላቸው ኢንፍሉዌንስ ችግሮች እንዲፈቱ የራሳችን የአፈጻጸም ክትትል እናረጋለንና ትልቁ ውጤት ይኖረዋል ብለን እናስባለን። ፕላን ያደረግነው እኛ ምርመራ ካረግንባቸው መዝገቦች ምን ከምናረግባቸው መዝገቦች ውስጥ ለ80% ልባት መስጠት ነው። ምክንያቱም ፔንዲንግ ተንጠልጥለው የሚቀሩ መዝገቦች ይኖራሉ። አሁን እኔ አንተን እያወራሁ ባለበት ሰዓት የሚከፈት መዝገብ ስለሚኖር ማለት ነው። እና ከዛ አንጻር ስናየው ወደ 80% የሚሆነውን ውሳኔ ልባት ሰጠናል። ቅድም ባልኩ መልኩ በማስማማትም በመፍትሄ ሀሳብም ውሳኔ በመስጠትም መፍትሄ ሀሳብ ክትትል በማድረግም ወደ 80% የሚደርሰውን መዝገብ ልባት ለመስጠት ተሞክሯል። እና ከቅበል አንጻር ግን ትንሽ ወረድ የሚላለ እንቀበላለን ብለን ካቀርነው 60% ነው የመጣውና እሱ የራሱ ችግሮች አሉ። ከምርመራ ስራ አንጻር ግን ልባት እንሰጣለን ካሉ 80%ን ኦልሞስት ልባት ሰጠናል። ምርመራ ስራ አንጻር ያው አንዳንድ አስፈጻሚ አካላት ተባባሪ አለመሆን፣ ምላሽ በወቅቱ አለመስጠት፣ አስፈላጊውን ማስረጃ በወቅቱ አለመስጠት፣ ተባባሪ አለመሆን አንዱ ችግር ነው። መጀመሪያውኑ ሲጠየቁና ማስረጃ ሲጠየቁ ያለመስጠት እሷል። ሌላው የሚሰጡ መፍትሄ ሀሳቦችን ያለመፈጸም ችግር አለ። እነዚህ ለይተን ለምክር ቤት ልከናል። ግን አንዳንድ አስፈጻሚ አካላት ያው አሳማኝ ነገርም እየቀረበላቸው ያለመፈጸም ችግር አለና እሱም ሌላው ከምርመራ ስራ አንጻር ያጋጠመን ችግር ነው። ሌላው አብዛኛው የሚመጣውና ጊዜያችን በአቤቱታ ቅበላ በኩል የሚገለው ወደ ተቋሙ የሚመጡ ከግማሽ በላይ የሚሆኑ አቤቱታዎች ከተቋሙ ስልጣን ውጭ ናቸው እና ይህም የተቋሙ የራሱም ችግር አለ። የአስፈጻሚ አካላትም ከህብረተሰቡ ዘንድም ህብረተሰቡ ማስተማር ያስፈልጋል። ተቋሙ አግባቡ ስልጣንና ተግባሩን ኮሚኒኬት ካለማድረግም አንጻር እንደዚህ ይመጣል። ችግር ነው ለኛ፣ ምክንያቱም የአሁኑ ሁሉም ሰው ማስተናገድ አለ መመለስም አለ እና ከተቋም ስልጣን ውጭ የሚመጡ ቤቶች ለእኛ እንደ ምርመራ ስራ አስቸጋሪዎች ነበሩ።